ለወደፊት ሰርላችኋለሁ ኢንሻአላህ ቅርብ ጊዜ ማለት ነው ይጀላችሁ ካችላል አታስቡ ዛሬ ራሱ አንደ በኮሜንት እንትን ብላለች ጥሩ ምክር ነው ማሻአላህ ያኒ አመሰግንሻለሁ ለአስተያየትሽ ማለት ነው አሪፍ አስተማሪ የሆነ ነገር ስለልኝ የግድም ብዙ ማይለፈን ብላ ነበር እውነትም ነው እኔ ግን ያው ለጊዜው ነው እንጂ በጣም አሪፍ አስተማሪ የሆነ ነገር ይጀላችሁ ካችላል ከቅርብ ወራታችሁ በኋላ ኢንሻአላህ ጓደኞች ለጊዜው አሁን ምንም ነገር ለማስራት ስለማይመቸኝ ነው እዚህ ጋር በጣም እዚህ ቤት ደግሞ ሰው ብዙ ነው ስራ ብዙ ነው በዛ ላይ ክላስ ይገባ ክላስ ብዙ ሰራተኛ አለ ሁሉም ምንም መስራት አይመችም ያኔ አንዱ ሻወር ገባል አንዱ ይተኛል አንዱ ስልክ ያወራል አንዱ ያኔ ምንም ለማስራት ምንም በቃ አይመቸኝም ስልክ ራሱ ከክላስም አይወጣም ይሄ ያው አንድ ለእነሱ ለመደዋወል ለሚጠቀመው ስልክ አንዳንድ ነገር ዝም ብዬ ወጣ ስል እንደዛ ቀርጬ በዋትስአፕ ወደዛ ሊኬ እንደዛ ልኬ ነው የሚለቅላችሁ እንጂ ምንም ጊዜ የለኝም ብታዩ ማለት ነው። ግን በጣም ምኞቱ አለኝ ለወደፊት በጣም ጥሩ ነገር ብዙ ነገር ለመስራት ምኞቱ ሀሳቡ አለኝ እና እናንተ ብቻ በዱአ አርግዙ። ቅርብ ጊዜ በኋላ ጥሩ ነገር ይዤላችሁ ካች እንደምል በአላህ ተስፋ አለኝ። አሁን ለጊዜው ያው ስለማይመች ነው እና እናንተ ደግሞ ከእናንተ የሚጠበቀውን ነገር ገጫ እያደረጋችሁ በግርግዳ እያጋጫችሁ አበረታቱኝ ይላችኋለሁ። እና እንደዛ ነው የሚላችሁ። እንግዲህ ያው ዛሬ እሸት ጋብዣችኋለሁ። እና እንደዛ ነው እኔ ታሪክ ቢወራ እንኳን አያልቅም። አረ በቃ ራሱ ብቻ አልሐምዱሊላህ ማለት ነው። ሁሉም ያልፋል፣ የማያልፍ ነገር የለም። እንደዛ ነው እንግዲህ። ወይኔ አሚን አሜቱን ሚወጅተ እና እንደዛ ነው የሚላችሁ እንግዲህ። ወይኔ ጉዴ እማዬ ደወለች። ሄሎ ዳሬ፣ ሰላም አለይኩም። ሰላም ነሽ? እንዴት ነሽ እማዬ? አለሁልሽ አልሐምዱሊላህ። زين